ከአማራ ብሔራዊ ክልላዊ መንግስት መስተዳደር ምክር ቤት የተሰጠ መግለጫ። የአማራ ብሔራዊ ክልላዊ መንግስት በክልሉ ውስጥ ሰላም እንዲሰፍን፣ የህግ የበላይነት እንዲረጋገጥና የክልሉ ህዝብ በተረጋጋ መንገድ የለት ከለት ህይወቱን ያለምንም ስጋት እንዲመራ ያላሰለሰ ጥረት እያደረገ ይገኛል። በተለይም በአገራችን እየተካሄደ ያለው የለውጥ እንቅስቃሴ የፈጠረውን የነጻነት መንፈስ በመጠቀም ዜጎች በመሰላቸው መንገድ በተናጠልም ሆነ በቡድን ሐሳባቸውን መግለጽ መብታቸው እንዲከበር ምቹ ሁኔታዎችን ከመፍጠር ባሻገር የተፈጠረውን የለውጥና የነጻነት እንቅስቃሴውን የሚጎዱ አዝማሚያዎች ሲታዩ እንኳን ህብረተሰቡ ከተግባር እየተማረ በትግሉ ያገኘውን የነጻነት ጎህ መልሶ እንዳይጨልም ራሱ ይጠብቀዋል በሚል ቀና መንፈስ መንግስት ብዙውን ጊዜ ችግሮችን በትዕግስት ሲያልፍ ቆይቷል። ይሁንና ይህ ሁኔታ ከጊዜ ወደ ጊዜ በመሻሻል ፋንታ እየተባባሰ የማናለብኝነት መንፈስ በመላበስ የክልሉን ህዝብ ደህንነት ለአደጋ የሚያጋልጡ የጸጥታ ስጋቶች በክልላችን እየታዩ ነው። በምዕራብና በማዕከላዊ ጎንደር ደግሞ ስጋት ከስጋትም አልፎ የበርካታ ወገኖቻችን ህይወት የቀጠፈ፣ አካል ያጎደለና በሺዎች የሚቆጠሩ ዜጎችን ንብረትና ቤት አልባ ያደረገ አሳዛኝና አሳፋሪ ድርጊት እየተፈጸመ ይገኛል። ይህ አሳዛኝ ድርጊት የተፈጸመው የአማራ ክልል እንዳይረጋጋ አላማ አድርገው የሚንቀሳቀሱ ኃይሎች በስተጀርባ የሚገፉትና በልዩ ልዩ መንገድ የሚደግፉት በቅማንት ስም የተደራጀው የጥፋት ኃይልና በአማራ ስም እየማሉ እየተገዘቱ አማራን ለጥቃት የሚያጋልጡ የታጠቁ ኃይሎች የሚፈጽሙት ድርጊት ነው። እነዚህ በሁለት ጎራ ተሰልፈው ህዝባዊ ሳይሆኑ ህዝባዊ መስለው ለጥፋት እየተሰማሩ ኃይሎች በዋነኝነት ወንድማማቾቹን የቅማንትና የአማራ ህዝብ የጥቃት አላማቸው በማድረግ ጥፋት እየፈጸሙ ነው። በዚህ ምክንያት ንጹሃን ዜጎች ለከፍተኛ ጉዳት ተዳርገዋል። ይህ ሁኔታ በአስቸኳይ መቆም አለበት። ይህንን የጥፋት እንቅስቃሴ ማስተማም በምንም ምክንያት ተቀባይነት የለውም። ስለሆነም አንደኛ የክልሉ የጸጥታ ኃይል ታጥቀው በቡድንም ሆነ በተናጠል እየተንቀሳቀሱ የሰው ህይወት የሚያጠፉ፣ ያካል ጉዳት ያደረሱ፣ ዜጎችን ከቤትና ከመኖራቸው ያፈናቀሉ፣ ንብረት ያወደሙና የዘረፉ፣ አውራ ጎዳናዎችን በመዝጋትና የትራንስፖርት እንቅስቃሴ ያስተጓጎሉ ወይም ይህ እንዲሆን አመራር የሰጡ ያስተባበሩ ቡድኖችና ግለሰቦች ይዞ ለህግ በማቅረብ በአመጸኞች ላይ ተመጣጣኝ እርምጃ በመውሰድ ዜጎችን ከጥቃት እንከላከል። ሁለተኛ ከዚህ ቀደም በምዕራብ ጎንደር በመከላከያ ሰራዊት አባላት የተፈጸመው ድርጊት ተጣርቶና ህጋዊ እርምጃ ተወስዶ ለክልሉ ህዝብና መንግስት የሚገለጽ መሆኑ እንደተጠበቀ ሆኖ በታጠቁ ኃይሎች በህዝብ ላይ እየደረሰ ያለውን ጥቃት ያለማመንታት እንዲከላከል ከዚህ ጋር ተያይዞ የፌዴራል መንግስት የጸጥታ ኃይሎች በተለይም የመከላከያ ሰራዊትና የፌዴራል ፖሊስ ህዝቡን ከነዚህ ታጠቁ ኃይሎች ጥቃት ለመከላከል በሚያደርጉት እንቅስቃሴ የክልሉ የጸጥታ ኃይልና በየደረጃው ያለው የመንግስት መዋቅር በቅንጅት እንዲሰራ። 3. ህብረተሰቡም ሰላምን በመጠበቅና የህግ የበላይነትን ለማክበር በሚያደርገው እንቅስቃሴ ወንጀል የፈጸሙ ግለሰቦችንና ቡድኖችን በማጋለጥ ለጸጥታ ኃይሎች መረጃ በመስጠት ተጨማሪ ጥፋት እንዳይፈጸም አካባቢውን ተባብሮ በመጠበቅና ከጸጥታ ኃይሎች ጋር ተባብሮ እንዲሰራ የክልሉ መንግስት ጥሪውን ያቀርባል። 4. በሌሎች የክልሉ አካባቢዎች የለውጥ አደናቃፊ ኃይል ወይም እሱ ተልዕኮ ሰጥቶ ያሰማራቸው የመሰሪው ኃይል መልእክተኞች ወቅታዊ የህብረተሰብ ጥያቄዎችን ወይም ችግሮችን በማራገብ በክልሉ ውስጥ መረጋጋት እንዳይፈጠር አጥብቀው እየሰሩና እንደ ምዕራብ ጎንደር አካባቢዎች ለጊዜው ባይሳካላቸውም የህብረተሰቡን ቀልብ ይስባሉ ባሏቸው አጀንዳዎች ትርምስ ለመፍጠር እየጣሩ ስለሆነ ህብረተሰቡ ይህንን አውቆ ለሰላምና የህግ የበላይነት መከበር ዘብ እንዲቆም፣ ጊዜያዊ ችግሮች ቢኖሩ እንኳን በትዕግስት እንዲፈቱ በቀጣይ መታገል ያለበት መሆኑ እንደተጠበቀ ሆኖ አሁን ለሰላም ቅድሚያ እንዲሰጥ። 5. በክልሉ ውስጥ በርካታ ትጥቅ ያላቸው ወገኖች መኖራቸው የታወቀ ነው። ይህ ትጥቅ የህብረተሰቡን ሰላም ለመጠበቅና በክልሉ ውስጥ የህግ የበላይነትን ለማስከበር ህዝቡን ከጥቃት ለመከላከል መዋል አለበት። ከዚያ አልፎ ግን ህዝቡን ለስጋት በሚዳርግ ሁኔታ በቡድን ተደራጅቶ ከመንግስት እውቅና ውጪ ከቦታ ቦታ ለጥፋት የመንቀሳቀስ፣ በሰርግ፣ በለቅሶ፣ በክብረ በዓል ወዘተ ጥይት በመተኮስና ትጥቅን ህብረተሰቡን ለማሸበር መጠቀም በፍጹም የተከለከለ መሆኑ ታውቆ ማንኛውም ታጣቂ ለሰላምና የህግ የበላይነት መከበር የበኩሉን ድርሻ እንዲወጣ፣ ከዚህ አልፎ ህግን በሚጥስና ሰላምን በሚያደፈርስ መንገድ የሚንቀሳቀስ ታጣቂ ላይ በየደረጃ ያለ ጸጥታና የህግ አስከባሪ ህጋዊ እርምጃ እንዲወሰድ። 6.
ለአማር ህዝብ መብትና ጥቅም መከበር እንታገላለን የሚሉ የፖለቲካ ድርጅቶች ቡድኖችና ግለሰቦች አሁን እየተፈጠረ ያለውን የሰላም መደፍረስና የህግ የበላይነት መጣስ በጋራ ሆነን በመከላከል የህዝባችን መብትና ጥቅም ማረጋጋት ሲገባን በማወቅም ይሁን ባለማወቅ ከዚህ በተቃራኒው ትናንሽ ችግሮችን በየአካባቢው አግዝፎ በማንሳት የክልላችንን ህዝብ በመሰረታዊ አጀንዳዎቹ ላይ እንዳያተኩር ከማድረግ ተቆጥባችሁ ህዝባችን ከጥቃት ለመከላከል በጋራ እንድንሰለፍ ጥሪ እናቀርባለን። 7 ከላይ ከአንድ እስከ 6 የተዘረዘሩት የመስተዳድር ምክር ቤት ውሳኔዎች ተግባራዊ እንዲሆኑ ሁሉም የመንግስት ተቋማትና ግለሰቦች በቁርጠኝነት እንዲንቀሳቀሱ ጥሪ እናቀርባለን። የአማራ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤት ጥር 7 2011 ዓ.ም ባህር ዳር።